It worth it. And to see all of you people here dancing and experiencing music from different parts of the world. We got Mozambique, we got Senegal, I got my Kenyan brothers here, we got Sweden, we even got Norway, and of course we have Ethiopia. ተነስተለን ተመልካቾች ሳምንታዊው የሰሙና አዲስ ፕሮግራም ጀምሯል። ሰሙና አዲስ በዛሬ ዝግጅቱ ስለ ሰላም ፌስቲቫል እንደዚሁም አዲስ አበባ ውስጥ ፌስቲቫሎች ኮንሰርቶች ቢካሄዱ ምን አይነት ተቀሜታ ይኖራቸዋል? አዲስ አበባስ ምን አይነት አመቺ ቦታ ናት ለእንደዚህ አይነት ኮንሰርቶችና ፌስቲቫሎች በሚለው ዙሪያ ይወያያል። ቆይታችሁን ከሰሙና አዲስ ጋር ጋቾ እንድትከታተሉኝ ግብዣዬ ነው። ሰሙና አዲስ ዛሬ ስለ ሰላም ፌስቲቫል ለመወያየት እንደዚሁም ደግሞ አዲስ አበባ ምን አይነት የፌስቲቫል አቺ ስጦታ አላት በሚለው ሱሪያ ለመወያየት ከሰላም ፌስቲቫል አዘጋጅ እንግዲህ አቶ ተሾመን ጋብዟል። አቶ ተሾመ መጀመሪያ ራስን ለተመልካቾች በደንብ አስተዋውቅልኝና እንደዚሁም ስለ ሰላም ፌስቲቫል ምንነት ትንሽ አብራራልኝ። ተሾመ ወንድሙ ባላለሁኝ የሰላም መስራችና ዋና ላፊ ነኝ። ሰላም ፌስቲቫል ለ ኢትዮጵያ ውስጥ ለአምስተኛ ጊዜ የምናዘጋጀው ፌስቲቫል ነው። ባለፈው ቅዳሜና እሁድ ዋናው ኮንሰርቶቻችን በጊዮን ሆቴል በሰፊው ስናረግ ቆይተናል። ባለፈው ቅዳሜ ያው ቅዳሜም እሁድም ሲካሄድ ነበር። አዎ ቅዳሜም እሁድም ከቀኑ 8 ሰዓት ጀምሮ እስከ ምሽቱ ድረስ የነበረ ዝግጅት ነበር። ከኢንተርናሽናል ከተለያዩ ዓለም ሀገሮች የመጡና የሀገራችን ያሉ ትልልቅ አርቲስቶች የተካፈሉበት ነው። ለምሳሌ ጋሽ መሐሙድ አህመድ ከሮሃ ባንድ ጊዜ ከረጅም ጊዜ በኋላ ትልቅ ዝግጅቱን ለህዝብ ያቀረበበት ጊዜ ነው። ይሄ ፌስቲቫል ከዚህ ከኮንሰርቱ ውጪ የተለያዩ ሌሎችም ዝግጅቶች ያዘጋጅ ነበር። ቅዳሜና እሁድ ኮንሰርቶቹ ቢኖሩም ከቅዳሜና እሁድ በፊት ደግሞ የኮንፈረንሶች ያዘጋጅተን ነበር። አርብ ቀን ኢትዮጵያ በባህል ዘርፉ ወደፊት እንደ ባህል ዘርፉ ኢንዱስትሪ ሆኖ ከሀገርም ባለሙያዎችም መጠቀም የሚችሉበት መንገድ አለ፣ ግን ለዛ ዝግጁ ነን ወይ? እንዴት ነው ስመዘጋጀት ያለብን የሚለውን ለመወያየት ከኢንግላንድ እና ከጀርመን የተለያዩ ኤክስፐርቶች ጋብዘን እነሱ ያላቸውን ልምድ ካካፈሉ በኋላ አገራችን ውስጥ ያሉ የባለሙያዎች ደግሞ እርስ በርስ የተወያዩበት መድረካ አዘጋጅተናል። ስለዚህ ፌስቲቫሉ ሙዚቃ በመድረክ ላይ ዛጊዮን ሆቴል በነበረው መድረክ ላይ ማሳየት ብቻ ሳይሆን ልዩ ልዩ ዝግጅቶችንም በውስጡ አካቶ ነበር ማለት ነው። ዋናው የፌስቲቫሉ አላማ የዚህን የኛን ሀገር የባህል ዘርፍ በተለያየ መንገድ ለመደገፍ ነው። የኛ ሀገራችን ውስጥ የፌስቲቫል ልምዱ ባህሉም እንዲሰፋ አድርጎ እንዲኖር ለማድረግ ነው። እንደሚታወቀው ሀገራችን ውስጥ ትልልቅ ፌስቲቫሎች አሉን፣ የህዝብ ፌስቲቫሎች እና በተለያዩ ከተሞች የሚደረጉ ትልቅ ፌስቲቫሎች አሉ። ግን አሁን እኛ የምናደርገው ዘመናዊ ፌስቲቫሎች በዓለማችን በጣም በትልልቁ እየተደረጉ ነው። ኢቨን እዚህ አፍሪካ ሀገሮች ውስጥ ኬንያ፣ ታንዛኒያ፣ ሳውዝ አፍሪካ፣ ጋና፣ ናይጄሪያ ፌስቲቫሎች በጣም የተለመዱ ናቸው። እኛ ሀገር ግን ያ ልማድ ገና ነው። ከሰላም ፌስቲቫልን አሁን ያካሄድንበት ምክንያት አዲስ አበባ ከተማ ለእንደዚህ ለፌስቲቫል ምቹ የሆነ ፖቴንሻል
ያላት ከተማ ናት። ነገር ግን ምንም ኤክስፕሎይት አልተደረገም፣ ምንም ጠቀሜታ ላይ አልዋለም ይያልከኝ ነበር። ያ ነው አሁን እዚህ ያገረ ችግሩ። ያንን አልተረዳነውም በቅጡ። አዎ እንግዲህ አሁን እንደምናቀው ነው አዲስ አበባ በተለይ በኢትዮጵያን ኤርላይንስ ከሁሉም ዓለሞች የሚያገናኝ አንድ ሴንትራል የሆነ ከተማ ነው ያለን። አዲስ አበባ ብዙ ሀገሮች ከውጭም የተለያየ ሀገሮች በጣም መምጣት የሚፈልግበት ከተማ ነው። አዲስ አበባ ደግሞ ከተመጣ በኋላ ከዛ በኋላ ሌላ ታሪካዊ ሀገሮችን ማየት የሚቻልበት ጥሩ አክሰስ ያለበትና ጥሩ የተዘጋጀ ከተማ ነው። በዚህ ላይ የአዲስ አበባ ከተማ ኢንተርናሽናል ከተማ ነው። ብዙ ኢንተርናሽናል ኮሚኒቲ ኤምባሲዎች፣ ኢንተርናሽናል ኦርጋናይዜሽኖች ብዙ ሰዎች የሚገኙበት ነው። ግን እንደዚህ እንደ ትልቅነቱ እንደዚህ በሙዚቃ ወዳድ ከተማነቱ ይሄ በተለያዩ ትልልቅ ኮንሰርቶች አይዘጋጁም፣ ትልልቅ ፌስቲቫሎች አይዘጋጁም፣ ትልልቅ ክለቦች ሰፋ ብለው ሰው ከውጭ ሁሉ ሆኖ እንደሚያስበው አይደለም። እዚህ ሲመጡ ያለን የሙዚቃ አቅርቦት በጣም የተወሰነ ነው፣ በጣም የተወሰኑ ቦታዎች ነው። እና ያ ደግሞ ላለን ለከተማችን ፖቴንሻሉ እያለ ካልተጠቀምንበት ብዙ ነገር ሉዝ እያደረግን ነው ማለት ነው። ያንን ለማድረግ የተለያዩ መንግስታዊም ሌሎችም ድርጅቶች ፌስቲቫል መዘጋጀት ወይ ኤቨንት መዘጋጀት ጠቃሚነቱን በደንብ ግልጽ እንዲሆንላቸው ያስፈልጋል። ያ ነገር ግልጽ እስካልሆነ ድረስ መሰረቱ እስከሌለ ድረስ ያ ከተማችን የኤቨንት ወይም የኮንሰርት ወይም የፌስቲቫል ከተማ ልትሆን አትችልም። የሚስተካከሉና ለአንድ ፌስቲቫል መሰረታዊ የሆነ ነገሮች መዘጋጀት አለባቸው። ያ የሁሉም ስራ ነው። ግን ዞሮ ዞሮ ዋናው የሚያስፈልገው የፌስቲቫሉ ለኢኮኖሚው ጠቃሚ መሆኑ ለከተማችን፣ ለሆቴሎች፣ ለትራንስፖርቶች፣ ለመጠጥና ለሌላ ነገሮች አቅራቢዎች ትልቅ የገቢ ምንጭ ሊሆን የሚችል መሆኑን ግልጽ መሆን አለበት። አሁን ቅርባችን ኬንያ ውስጥ ወይም ታንዛኒያ አሁን አንድ ቡሳራ የሚባል ፌስቲቫል ዛንዚባር ውስጥ አለ። ከዓለማችን ውስጥ ነው ሰው የሚመጣው ፌብራሪ ላይ እና ሆቴሎች በሙሉ ፉል እንትን ሙሉ ናቸው። የሚገርም አይነት ነገር ነው የሚደረገው እና አንደኛ የሀገርንም የማስተዋወቅ ጉዳይ አለ። ለነጋዴውም ትልቅ የንግድ ነገር ተከፈለለት ማለት ነው። ሌላው ደግሞ የሀገራችን ውስጥ ያሉ አርቲስቶች፣ ባለሙያዎች ልምድ ሊከፋፈሉበት የሚችል የሙዚቃ ኢንዱስትሪውን ይደግፋል። አሁን ሁላችንም እንደምናውቀው ኢንዱስትሪ ማለት አንችልም ያለንን በአሁኑ ሰዓት። የእኛ ፖቴንሻሉ አለን፣ ከድሮ የተሻለ ሁኔታ አለ። አንዳንድ አርቲስቶች ጥሩ መስራት የሚችሉበት ደረጃ ደርሰናል። ግን ባለን ሀገር አሁን እንደምናውቀው ሁላችንም ከመቶ ሚሊዮን በላይ ሰው የሚኖርበት ሀገር ነው ኢትዮጵያ። ፋውንዴሽኑ አለን። ባህላችን ደግሞ ዩኒክ ነው። ከማንኛውም ሙያ ጋር እንኳን ብናነጻጽረው በዚህ ናቹራሊ ያለን ሀብት አለን። ሀብታችን ምንድን ነው? ባህላችን ነው። ያንን እንዴት ነው መጠቀም የምንችለው ነው። ያን መጠቀም የምንችለው በስሜታዊነትና ብቻ ሳይሆን መሰረታዊ ለንግድ ወይም ኢኮኖሚ ይሄ ይጠቅመናል፣ ሀገራችንም ይጠቅመናል ብለን ካመንበት ነው። ሌሎች ብዙ ሀገሮች ይህንን መሰረቱን ከገነቡ በኋላ እየተጠቀሙበት ያሉ ብዙ ሀገሮች አሉ። እኛ ለምንድን ነው ማንጠቀምበት ነው? ያ ከመንግስት ፖሊሲዎች ጋር የተገናኘ ነው። የሙያ ማህበሮች እና የሙያ ጠንካራ የሆኑ ማህበሮች እንዲኖረን ያስፈልጋል። ትምህርት ቤቶች ያስፈልጉናል። ትምህርት ቤቶች አሁን ጥሩ ዝነኛ ትምህርት ቤት አለን፣ ያሬድ የሙዚቃ መሳሪያዎችን የተመሳሰሉ ነገር የሚያስተምረን፣ ሌላ ቴክኒካል የሆነ ነገሮችን የሚያስተምሩን ትምህርት ቤቶች ያስፈልጉናል። የእኛ ሚዲያው ራሱ የሚዲያ ሴክተሩ ራሱ በትምህርት የተገነባና ክሪቲክ እንኳን ስናደርግ ከዛ ጋራ ትምህርት ያለው ነገር ቢሆን እንደዚህ አይነት ነገሮች መሰረታዊ የሆኑ ነገሮች ከሌሉን ያለንን እኛው በቃ በስሜታዊ ነገር መጠቀም ነው እንጂ ወደፊት አገራችንን ተጠቃሚ የምናደርግበት ነገር አናየውም ማለት ነው። ግን ከአሁኑ ከመሰረት ነው ከአሁኑ ከገነባ ነው የሚቀጥለው ጄኔሬሽን ያ ነገር እያየው ተጠቃሚ ይሆናል፣ አገራችንም ተጠቃሚ ትሆናለች። የምናየው ነው። ሌላ ሴክተሩን ብናይ ከባህል ውጭ ጠንካራ ስራዎች የተሰሩ ነው። ባህልም ዘርፉ እንደ ማንኛውም ዘርፍ ታይቶ የሚያስፈልገውን ድጋፍ ያስፈልገዋል ነው።
እኛ ያያየን አይደለ የተለያዩ ሴክተሮች አንዳንዴ በታክስም በተመሳሳይ መንገድ ቃለ ማስገባት ምናምን የሚደገፉ አሉ። አዎ ባህል የባህሉ ዘርፉ ደግሞ በጣም ለሀገራችን ትልቅ ነገር ሊያስገኝ የሚችል ዘርፍ ነው። ምንም የሚሰመርበት ጉዳይ ነው። ሁላችንም እንከተባበርን ሀገራችን የባህላችን ዘርፍ ተጠቃሚ መሆን ይችላል የሚላለው አሳባለኝ ያ ነው። አመሰግናለሁ አቶ ተሸማ እዚህ መጣ እንግዲህ ልምድህን እንዲሁም ስለ ሰላም ፌስቲቫል ማብራሪያ ለመስጠት ስለተስማማ አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾች እየተከታተላችሁ የምትገኙት የሰሙና አዲስ ዝግጅት ስለ ሰላም ፌስቲቫል ዳሰሳ ያደረገ ያለበትን ፕሮግራም ነው። እንግዲህ እዚህ ፕሮግራም ላይ ሰላም ፌስቲቫል ምን ማለት ነው? አዲስ አበባ ምን አይነት የፌስቲቫል ስጦታ አላት? በሚለው ዙሪያ ውይይት እያደረግን ነው። በነገራችን ላይ እንግዲህ ሰሞኑን ያው በዓል ስለነበረ እንደዚሁም የጥር ወቅት ስለሆነ ብዙ አይነት የሙዚቃ ዝግጅቶች አሉ። እንደሌላ ጊዜም ባይሆኑ ትንንሽ የሙዚቃ ዝግጅቶች አሉ። በዚህ መሃል እንግዲህ እኔም ምሽቱን የበዓል ምሽት ላይ ተዘዋውሬ ስመለከት ነበረ። ከዚህ መሃል የእዩሃ በኤግዚቢሽን ያዘጋጀውን የሙዚቃ ድግስ እንበለው አንድ ሳምንት የቆየ የሙዚቃ ድግስ ነበረ። እሱን ተከታትዬ ነበረና እዛ መድረክ ላይ ሙዚቀኞችን አነጋግር ያለው መድረኩ ምን እንደሚመስል ተመልክቻለሁ። እሱን ተከታትለን ካጨረፍት በኋላ እንመለሳለን። ከዛ በኋላም ደግሞ ስለ ሰላም ፌስቲቫል እንደዚሁ ውይይታችን ይቀጥላል። የትም እንዳትሄዱ። ኮንሰርት እንደምታየው ጥሩ ነው። ስፔሻሊ በኢፍ ሰዓት ላይ ሰው በደንብ ይዝናናል ይጫወታል። እንግዲህ ያው የህዝቡም የሙዚቃ አመለካከቱ የላቀ ነው የመጣውና ጥሩ አልበም ተሰርቶ ጥሩ ነገር ሲሰራ በኮንሰርት ይገናኛል ድምጻዊውና ስፔሻሊ እንትኑ ህብረተሰቡ ማለት ነው። አሁን ግን እንደዚህ አጋጣሚዎች ሲኖሩ ልክ እንደዚህ ኤግዚቢሽን ሲኖር እንደዛ ያው ከህዝቡ ጋር ትገናኛለሽ እንጂ ያው ብዙ ኮንሰርት አይሰራም። ብዙ አይሰራም። ያው ክፍለ ሀገሮች ግን አሉ። የተወሰኑት አንዳንድ ሀገሮች ላይ አሉ። አዲስ አበባ ላይ ግን ብዙ አይሰራም። ብዙ የለም አዲስ አበባ ላይ። አዲስ አበባ ሲሆን የአዲስ አበባን ህዝብ የምታገኝበት መንገዶች ብዙ ሰፊ አይደሉ። እንዳልኩሽ ጥሩ አልበም ሰርተሽ ኮንሰርቱን እስክትሰሪ ድረስ ማለት ነው። ግን ሌላው አማራጭ ይሄ ነው። የኤግዚቢሽን ማዕከል እስክትሰሪ የአዲስ አበባ ህዝብ ደግሞ በጣም ሙዚቃ ስለሚል ትንሽ ፈታኝ ነው፣ ከባድ ኦዲንስ ነው እና እንደዛ ነው እና የምትለኪበት ነው።
በጣም ደስ የሚል ነገር ነው እንደዚህ አይነት ኮንሰርቶች ሲኖሩ በይበልጥ እኛም ራሳችንን ምናይበት የህዝቡን ስሜት ምናዳምጥበት እና በይበልጥ ሙያችንን የምናቀርብበትና ከህዝቡ ጋር የምንገናኝባቸው መድረኮች ናቸው ዛሬ ያው እንዳየሹ በጣም ደስ የሚል አቀባበል ነበር መጀመሪያ ላይ ሲንገባ የነበረው ስሜት በጣም የሚያስደነግጥ ነበር እጅግ በጣም ደስ ይላል እና በጣም አሪፍ ጊዜ ነበር ያሳለፈው ለከረ ኮንሰርቱ እኛ ለኔ ስፔሻሊ በእንደዚህ አይነት ልክ በእውቅና ወደሚለው ነገር ውስጥ ገብተን የመጀመሪያችን ስራ ነው የመጀመሪያችን ስቴጅ ነው የመጀመሪያ ስቴጅ እንደመሆኑ መጠን እጅግ ከምንጠብቀውና ካሰብነው በላይ የሆነ ፍቅር ነው ያየነው የኢትዮጵያ ህዝብ እስካሁን ድረስ በድጋፉም አልተለየንም በእውነቱ እንግዲህ ይሄ የሚወደና የሚያከብረን ህዝብ በዚህ አጋጣሚ እንኳን አደረሳችሁም እያልን በሙዚቃ እንግዲህ ከዚህ በኋላ ባሉ ስራዎቻችን እጅግ ጥሩ ነገሮችን ይዘን በማቅረብ ከህዝቡ ጋር በይበልጥ ስስር ይኖረናል ብዬ አስባለሁ። ተመልካቾች የሰሙን አዲስ ዝግጅት ከረፍት ቆይታ ተመልሶ መጥቷል። ዛሬ ሰሙን አዲስ ለዳሰሳ የመረጣው የሰላም ፌስቲቫል ነው። ከዚህም ውጪ ፌስቲቫሎች አዲስ አበባ ውስጥ ለምንድን ነው በስፋት የማይዘጋጁት የሚለው ዙሪያ ላይም ዳሰሳ ያደረገ ነው። ቆይታችን እንደቀጠለ ነው። አሁን እንግዲህ ድጋሚ ከሰላም ፌስቲቫል አስተባባሪ ጋብዣለሁ። ራስህን ለተመልካቾች አስተዋውቅልኝ። እሺ፣ አመሰግናለሁ። ሲሳይ መንግስቴ እባላለሁ። የሰላም ፌስቲቫል አዲስ ኮርዲኔተር ነኝ። ሰላም ፌስቲቫል አዲስ እንግዲህ ቀደም እንደተባለው ዘንድሮ ለአምስተኛ ጊዜ ነው። አምስተኛ ጊዜ ማለት ነው በአመት ስንት ይካሄዳል ማለት ነው? በየአመቱ አንድ ጊዜ ነው የሚካሄደው። በአመት አንድ ጊዜ አምስት አመታት ተከታታይ ግን አዲስ አበባ ውስጥ ያው ጊዮን ሆቴል። ጊዮን ሆቴል አምና ትሮፒካል ጋርደን። አምና ትሮፒካል ጋርደን አው ሰፋ ያለ ዝግጅት ነበር እሱንም አይቻለሁ። እንደዚሁ በተከታታይ ኢቢኤስም እየተከታተለ ያደረሰ ነበር። እንግዲህ አምስቱንም አመታት ዘግቦ ለተመልካች አድርሷል መሰለኝ። እስቲ እነዚህን አምስት አመታት ያው አዲስ አበባ ውስጥ ስታካሂዱ ይሄንን የሰላም ፌስቲቫል ምን አይነት ልምደበራችሁ? እስካሁን ድረስ ምን ሰራን ትላላችሁ? ከዛ ውጪ ደግሞ ምን አይነት ችግሮች ሳጋጠሟችሁ? እንግዲህ ሰላም ፌስቲቫል አዲስ ለአምስተኛ ጊዜ ሲካሄድ በየአመቱ ፌስቲቫላችን ካለው የረጅም ጊዜ እቅድ አንጻር ራሱን አዳዲስ ነገሮችን እየጨመረ ነው የሚመጣው። ለምሳሌ ሲነሳበት የነበረው ደረጃና አሁን ያለበት እኩል አይደለም። በየአመቱ በተቻለ መጠን እንደ ሀገራችንም እንደራሱ እንደ አስተባባሪዎቹ ማቀም አዳዲስ ነገሮችን እየጨመረ ነው የሚሄደው። ይሄ ሲባል እንግዲህ ከቡክ ከምናደርጋቸው አርቲስቶች ከስቴጃችን ከምናዘጋጀው ስቴጅ እንዲሁም ደግሞ ኦዲያንሳችን ቢሆን ከጊዜ ወደ ጊዜ እየጨመረ ነው የሚሄደውና ዘንድሮም ከስከዛሬዎቹ በተሻለ መልኩ ጥሩ ዝግጅት የነበረበት አምናው መሰለኝ ጥሩ ዝግጅት የነበረበት ግን የዘንድሮ ትንሽ በዝናብም ተረብሿል አይደለ? ፌስቲቫሉ አመት ሙሉ የሚፈጅ ነው። ከአመት በፊት ጀምረሽ አቅደሽ ያንዳንዱ ነገር እየሰራሽ ነው የምትሄጂውና ያ ጥሩ ምንለው ለምሳሌ የውስጥ ጥንካራችን ነው የምታዩ። ካፈዛዘም አቅማችን አንጻር ለምሳሌ እስከዛሬ ጋር ፓርትነሮች ጋር ምን ሰራ የነበረውን ዘንድሮ ለብቻችን ነው ያዘጋጀነው። ያንዳንዱ ነገር በተቻለ መጠን ቀድመን ለማዘጋጀትና ለማጠናቀቅ ሞክረናል ዘንድሮና እስካሁንስ ባላችሁ ልምድ እንዴት ነው ህዝቡ እየተቀበላችሁ ያለው? ምን አይነት ችግር ሲያጋጠማችሁ ነው? እንግዲህ ፌስቲቫል ሲባል የተለያዩ ጠቀሜታዎች ቢኖሩትም በተለይ እንደ ሰላም ፌስቲቫል አይነት ሰፊ ነገር ስታዘጋጅ ፈተናዎች ኖራሉ። ከሚገጥሙን ፈተናዎች ውስጥ ለምሳሌ አንዱ ትልቁና ዋናው ነገር ቅድም ለተባለው ኢንፍራስትራክቸር ጉዳይ አገራችን ላይ በተሟላ ሁኔታ ለክልሎች ሀገሮች ላይ እንዳለው በቀላሉ አታገኙም። ኢንፍራስትራክቸሩ ሲባል ያው ዘርፉ ላይ ያለው እንግዲህ አገልግሎቱን የሚያቀርቡ በሙዚቀኛ በኩልም እንደዚሁም ደግሞ ለፌስቲቫሉ አመች የሚሆን መድረክ የሚሆን የሳውንድም ቀደም ብሎ እንደተነገረው ይሄ ነው ወይስ ሌላም ነገር አለ? እነዚህን ይጨምራል። አሁንኛ ለምሳሌ ባለፈው አመት ሰራነው ሪሰርች ነበር ፌስቲቫሎችን ለማዘጋጀት እንደዚህ ሬጉላርሊ በየጊዜው የሚዘጋጁ ፌስቲቫሎችን ለማዘጋጀት ምንድነው ያሉብን ተግዳሮቶች የሚል ጥናት ሁሉ አዘጋጅተን ነበርና ትልቁ ነገር አዲስ አበባ ላይ እንዲህ አይነት ዝግጅቶችን ለማዘጋጀት ከሚገጥሙ ፈተናዎች አንዱ ቦታውን እንደ ልብ አለማግኘት ነው። አንዱ ለምሳሌ ለፌስቲቫል የሚሆን ቦታ የለም። ለፌስቲቫል የሚያመች የተለያዩ ስቴጆችን እኛ አምና የሞከርነው ነገር ነበር፣ ሁለት ሶስት ስቴጅ እንዲኖር አቅም በፈቀደ መልኩ አሁን ሌሎች ሀገሮች ላይ እንደሚደረገው
በአንድ አይነት ሰዓት የተለያዩ አይነት ሙዚቃዎችን ሌላ የክነት ውጤቶች የሚቀርቡበት ሰፊ ቦታ ብትፈልጊ አዲስ አበባ ላይ ብዙ ማማራጭ አታገኝም። አንዱ አሁን ለምሳሌ ይሄ እንደ ቻለንጅ የምታቀርቢው ነው። እነዚህ ብዙ አማራጮች ኦፕን ኤር ለፌስቲቫል የሚሆኑ አይኖሩ። ሌላው ቴክኒካል ነገሮች እኛ ጋር ላይ ቅድም እንደተጠቀሰው በተለያየ መልኩ ሊጠቀስ የሚችል አሁን ለምሳሌ እንደ ሳውንድ ሲስተም፣ እንደ ላይት ሲስተም፣ ስቴጅ እና ሌሎች የመሳሰሉ ቴክኒካል ነገሮችን በቀላሉ ለማግኘት ከባድ ነው። ብታገኙም በጣም ውድ ናቸው። እንግዲህ ፌስቲቫል ሲባል ሰፊ ነገር ስለሚጠይቅ ከሪሶርስ አንጻር ትልቁ እንግዲህ አንዱ ቻለንጅ አስፈላጊ ግብአቶችን አሟልቶ መቅረቡ ነው። ፈተናው እንግዲህ ጥሩ ጥራት ያለው ነገር ላቅርብ ካልሽ ያን የሚመጥን ቴክኒካል ግብአቶችን ማሟላት ያስፈልግሻል። ከዚህ ጋር ተያይዞ ባለሙያውም ቢሆን እንደ ልብ አይገኝም። ለምሳሌ ሰላም ፌስቲቫልን ብትወስድ ለተከታታይ ዓመታት በተቻለ መጠን የእውቀት ሽግግር ለማድረግ ቴክኖሎጂው እንዳለ ሆኖ የእውቀት ሽግግርም ለማድረግ ባለሙያዎችን ከውጭ እያመጣ ነው። በወርክሾፖች ፕራክቲካል በሆኑ ወርክሾፖች በቲዎሪና በፕራክቲስ በተደገፉ ስልጠናዎች እየሰጠ የሚገኘውና የእውቀቱም የልምድም ደግሞ ትልልቅ ኢቨንቶችን ኦርጋናይዝ ለማድረግ ያለን ልምድና አቅምም እነዚህ ሁሉ ተግዳሮቶች ናቸው። ከምንም በላይ እኛ ከሚገጥሙን እስካሁንም ባየናቸው እንግዲህ እንደ ቻለንጅ ካየናቸው በተለይ ፌስቲቫል ስታዘጋጅ ስቴክሆልደሮች ብዙ ናቸው። አጋሮችሽ ከሚዲያ ይጀምራል፣ ከመንግስት የተለያዩ የመንግስት ተቋማት እንግዲህ ባህሉ ዘርፍ ያሉም ከዛ ውጭ ያሉ ያሉትን ይጨምራል። ሳፕላየሮቻችን የተለያዩ ግብአቶችን እቃ የሚያከራዩንን ቦታ የሚያከራዩንን በሙሉ እንዲሁም ደግሞ ፐርፎርም የሚያደርጉ አርቲስቶችን ጨምሮ እነዚህ ሁሉ አጋሮች ናቸው እና እነሱን ስለ ፌስቲቫሉ ዓላማ አሳምኖ ለወደፊት የሚያመጣውን ጥቅም አሳይቶ ተባባሪ ማድረጉ ትልቁ ፈተና ነው። ስለዚህ ጊዜ የሚፈልግ ነገር ነው። ዓለም ላይ የምናያቸው ለዚህም ነው። አንዱ እንግዲህ እኛ ሀገር ላይ ያለው ትልቁ ክፍተት ምንድን ነው? እንደዚህ አይነት ፌስቲቫሎች ታዘጋጅ በተቻለ መጠን ሬጉላር ቢሆኑ ተጠብቆ፣ ለምሳሌ እኛ ሁሌ ጥር አካባቢ ከብዙ ምክንያት አይተን እኛ ሬጉላርሊ በየአመቱ ልናካሄድ የምንፈልገው በገናና እሱን የምናደርግበት ምክንያት አለን እኛ። አንደኛ ለእኛ ለኢትዮጵያውያን እሱ የፌስቲቫል ፌስቲቫል እንግዲህ አንዱ ኢንተርቴንመንት ደስታ ተሰብስበሽ የሆነ ነገር ማክበር ነውና ከእሱ አንጻር የኛ ሰርጉም በጥምቀቱም በገናውም የበዓላችን ሰሞን ነው። አዲስ አበባ እንግዲህ ደመቅ የምትልበት ወር ነው ይሄ እኛ የምናከብርበት። ሌላው በተለይ ከቱሪዝም አንጻር አንዱ ቅድም እንዳልነው አዲስ አበባን በፌስቲቫል አማካኝነት የቱሪስት መዳረሻ እናደርግ ከተባል ስታስቲክሶችን ስታይ በዚህ ወር ነው በብዛት ከዲሴምበር ጀምሮ እስከ ጃንዋሪ ነው በብዛት ቱሪስቶች የሚፈሱት እና እነሱ ለእኛ ትልቁ ኦዲያንሳችን አንዱ ምሱ ስለሆነ ብዙ ምክንያት አለን በዚህ ወር የምናደርግበት። ቻለንጅ ስንል እንግዲህ ትልቁ ምናልባት ሌሎች አዘጋጆችም በግልጽ የሚያዩት ኢኮኖሚክ አስፔክቱ ነው። ፌስቲቫል እኛ ለረጅም ጊዜ ስታዩ ለአገርም ጭምር አዘጋጆቹ ተርፎ ለአገርም የሚጠቅም ፖቴንሻል አለው። ግን ሳታቋርጭ በደንብ ከሰራሽበት እና ብራንድሽን በደንብ ስታብሊሽ ካደረግሽ ነው። ይህን ስታዘጋጅ ትልቁ ፈተና እኛ ሀገር ላይ የሪሶርስ ወይም ደግሞ የኢኮኖሚ ችግር ነው። እኛ ስንሰራ በተለያዩ አጋጣሚዎች ደጋፊ አካላት አሉን፣ ስፖንሰሮችን በየአመቱ የተወሰኑ አሉን። ግን እንደምናወጣው ወጪ እንደሚጠይቀን አቅም ገቢ ማግኘቱ ላይ ነው። ለዛ መሰለኝ አሁን ኢትዮጵያ ላይ ብዙ ፌስቲቫሎች እንዲህ በተከታታይ አይደረጉም፣ ስፋት ያላቸው ፌስቲቫሎች የሉም ስንል ሁሉም አጋር አካላት የማይረዱት ኢኮኖሚክ አስፔክቱ የሚጠይቀውን ገንዘብ ነው። ስለዚህ ያው ይሄ አቅምም ስለሌለ ነው፣ ይህንን የማዘጋጀት አቅምም ስለሌለ ነው። ግን ፖቴንሻል አለ ደግሞ ከተባለ ማለት ስጦታ አላት አዲስ አበባ ይሄንን ነገር ለመስራት በጣም አመቺ ስፍራ ናት ከተባለ አቅሙ መመለስ የሚችል ነው እና ቢሰራ መመለስ የሚችል ነው አይደለም። አዲስ አበባ ላይ እኛም ብጠይቅን የአዲስ አበባ ከተማ አስተዳደሩ ራሱ ሰላም ፌስቲቫል አዲስ እኛ አዲስ አበባ ነው ፕሮሞት የምናደርገው የምናቀርባቸው የመዝናኛ ስራዎች በሙሉ ለአዲስ አበባ ነዋሪ እና አዲስ አበባን ብሎ ለሚመጣ ኮሚኒቲ ነው። የባለቤትነት ስሜት ተሰምቶት ፈቃድን ፋሲሊቴት ከማድረግ አንጻር ቦታዎቹም አዲስ አበባ ላይ በተቻለ መጠን በቀላሉ የምናገኝበትን ነገሮች ከማሟላት አንጻር ሚዲያውም ደግሞ ትልቁ ኮስት አሁን ሚዲያ ፕሮሞት ማድረግ ነው። እሱንም ለማድረግ አሁንም ተያይዞ ኢኮኖሚው ላይ ይመጣብሻል ና
እንደ ፓርትነር ቫልዩን አውቀው የሚዘግቡበትና ፕሮግራም ይሰሩበት በስፋት ለሌሎች አዘጋጆች ትምርት የሚያካፍሉበት ሁኔታ ካልተፈጠረ አሁንም እዛው ውስጥ ነው የምንገባው። ስለሰጣችሁ መብራሪያ አመሰግናለሁ። እንግዲህ በሚቀጥለው አመት ደግሞ ሰላም ፌስቲቫል አዲስን ስታዘጋጁ እንገናኛለን። መልካም ጊዜ። አመሰግናለሁ እድሉ ስለተሰጠን። ወደፊት እንግዲህ ከእናንተ ጨምሮ ያሉንን አጋራካላት በደንብ አሳትፈን ለመሄድ ነው የምናስበው። ተስፋችን ነው እሱ ነው ያኔ ነው ትልቅ ፌስቲቫል ማዘጋጀት የምንችለው። አመሰግናለሁ። ተመልካቾች እስካሁን ተከታተሉ የቆያችሁት የሰሙን አዲስ ዝግጅት ስለ ሰላም ፌስቲቫል አዲስ መረጃ ሲያደርስበት የነበረውን ፕሮግራም ነው። መቼም ከዚህ ፕሮግራም ስለ ሰላም ፌስቲቫል አዲስ ዝግጅቶች እንዴት ነበሩ፣ ምን አይነት የፌስቲቫል ዝግጅቶች ሳምንቱ ውስጥ አለፉ በሚለው ዙሪያ፣ እንደዚሁም ደግሞ አዲስ አበባ ምን አይነት ፌስቲቫል ለሙዚቃ ኮንሰርት አመቺ ሁኔታ አላት፣ እንደዚሁም ምን አይነት አስቸጋሪ ሁኔታዎች አሏት በሚለው ዙሪያ ላይ እንግዲህ መረጃ እንዳገኛችሁ ተስፋ አለኝ። ሳምንት ደግሞ በተመሳሳይ ርዕስ ወይም ደግሞ በሌላ ርዕስ እንገናኛለን። እስከዛው ደህና ሰንብቱ።